እንደምን ቆያችሁኝ የኢዚ ሚክስ ቤተሰቦች? አዲስ ከሆናችሁ ለምለም እባላለሁ። እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ይዤላችሁ የመጣሁት ይህን የመሰለ ቋንጣ እንዴት አድርጌ በቤቴ ውስጥ በኦቭን እና በኤር ፍራየር እንደምሰራው ነው። እንደምትወዱት ተስፋ አድርጋለሁ። አሁን እንግዲህ ወደ አሰራሩ ሄዳለሁ። አብራችሁኝ ቆዩ። ያው እዚህ ጋር እንደምታዩት ለቋንጣው ስራ የሚያስፈልጉኝ ነገሮች በሙሉ አዘጋጅቻለሁ። ጨው፣ ቁንደ በርበሬ፣ የነጭ ሽንኩርት እና የቀይ ሽንኩርት ፓውደር፣ ኮረሪማ፣ የስጋ መጥበሻ፣ በርበሬ እና ዘይት አዘጋጅቻለሁ። እዚህ ጋር ደግሞ እንደምታዩት ቆንጆ ቀይ ስጋን ያዘጋጀሁት እና አልፎ አልፎ ጩማ ቢኖርበትም ምንም አይደለም፣ እንደውም ያጣፍጠዋል እንጂ ምንም አይደለም፣ ቆንጆ ነው ማለት ነው። እና ይሄ የራሴ የቅመሞች ምርጫ ናቸውና እናንተ የምትፈልጉትን የምትመርጡትን ቅመም መጠቀም ትችላላችሁ ማለት ነው። እና አንዳንድ ሰዎች ብዙ ጊዜ በቅቤ ይሰሩታል እና በቅቤ ነው ሞክሬው አላቅም። በኦሊቭ ኦይል ነው ብዙ ጊዜ የምሰራውና በኦሊቭ ኦይል ለረጅም ጊዜ ምንም አይነት ሽታ ሳይኖረው ማቆየት ይቻላልና ለዛም ብዙ ጊዜ እኔ በኦሊቭ ኦይል ነው የምጠቀመው። እናንተ በመርጫችሁ ከፈለጋችሁ በቅቤ መጠቀም ትችላላችሁ፣ ወይም ደግሞ በዘይት እንደ መርጫችሁ መጠቀም ትችላላችሁ። እና አሁን ለመዘልዘል እንዲመቸኝ ስጋውን መክተፍ ጀምራለሁ። እና ተለቅ ተለቅ አርጌ ነው የምከትፈው። ወፈር ወፈር አርጌ ያው ስለመዘለዝለው ስለማቀጥ ነው። ጀስት ወፈር ወፈር አርጌ መቆራረጥ ጀምራለሁኝ። ያው እንዳያችሁት እንደዚህ አርጌ ቆራርጭ ጨርሻለሁ። አሁን እንግዲህ መዘልዘል ጀምራለሁ ማለት ነው። እና መዘልዘል እኔ ብዙም አልችልበትም እና እንደምታዩ ብዙም ኤክስፐርት አይደለሁም፣ ግን እንደምንም አድርጌ ቆንጆ አድርጌ ለመዘልዘል ሞክራለሁ። እና እጃችሁን ደግሞ በጣም በጣም መጠንቀቅ አለባችሁ። እና ብዙ ጊዜ እንደዚህ ስዘለዝል እጄን ቆርጬ አውቃለሁኝ። እና አሁን ራሱ ስዘለዝል በጣም እየፈራው ነው የምዘለዝለው። እንደዚህ ከተለቀባችሁ ለሁለት አነስ አድርጋችሁ ቆረጥ እያደረጋችሁ እንደዚህ አድርገን ነው ያያችሁት። ያው እንግዲህ እዚህ ጋር ዘልዝዬ ጨርሻለሁ። እንግዲህ አሁን ቅመሞቹን ቅድም ያያችሁን ቅመሞቹን ማሪኔት ለማድረግ ሁሉንም አብሬ ደባልቃለሁ ማለት ነው። አሁን በዘይት ጀምሬያለሁ። ነጭ ሽንኩርትና የቀይ ሽንኩርት ዱቄት፣ የስጋ መጥበሻ፣ የተፈጨ ስጋ መጥበሻ ነው ያዘጋጀሁት፣ ቁንደ በርበሬ፣ ኮረሪማ፣ ሁሉንም አብሬ ደባልቃለሁ። እና እንደ ስጋችሁ መጠን ብዙ ዘይት ባታበዙ ጥሩ ነው። በርበሬ እንደፈለጋችሁ ሚጥሚጣ መጨመር ትችላላችሁ። እኔ ግን እንዳልኳችሁ ቅድም ለወጥ ስለሆነ የምፈልገው በርበሬ ብቻ ነው መጠቀም የፈለኩት። እና ዘይት ትንሽ ያነሰኝ ስለመሰለኝ ትንሽ ዘይት ጨምሬያለሁ። እና ጨው አሁን አልጨምርም እና በኋላ ነው የምጨምረው፣ ምክንያቱም ስጋውን ለአንድ ሰዓት ማሪኔት ስለማደርገው ጨው አብሬ ከጨመርኩኝ በኋላ መረቅ ያወጣብኛል፣ ውሃ ያወጣብኛል። እና እንደዛ ነው። በደንብ አድርጌ እንደዚህ አድርጌ እሽት አድርገውና ለአንድ ሰዓት አስቀምጠዋለሁ። ያው እንደምታዩት መልኩ ራሱ ቆንጆ ሆኗል። በርበሬው ብዛ አልበዛበትም፣ አላነሰም፣ ቆንጆ ሆኖ ነው መልኩን ያሳመረው። ከዛ እንግዲህ ከአንድ ሰዓት በኋላ ተመልሰን እንገናኛለን። ያው ከአንድ ሰዓት በኋላ ያው እዚህ ጋር የኦቭኑን ትሬይ በፎይል ጠቅልዬ አዘጋጅቼዋለሁ እና አሁን ስጋ መደረድርበትን የግሪል ድራኩን ከላይ አደርጋለሁኝ። ይህን መጠቀም የፈለኩት ለምንድን ነው? ከላይም ከታችም በደንብ ያበስልልናል ማለት ነው። ንፋስ በደንብ ውስጡ ስለሚገባው አየር በደንብ ያበስልልናል። አሁን እንግዲህ መደርደር ልጀምር ስለሆነ የዛኔ ነው ጨው የምጨምረው። ሲሶልት ነው የተጠቀምኩት።
ልክ ለጠብሰው ስል ማለት ነው እንደዛ ጫው ከጨመርኩኝ ውሃ ምንም አያወጣ ማለት ነው። ቀደም ግን ሲዝን ሳደርገው የጨመርኩት ቢሆን ኖሮ ግን ግሪል ሳደርገው የተንጠባጠበ መረቅ በመረቅ ነው የሚያደርገውና ለዛ ነው መጨረሻ ላይ ጫው የጨመርኩት። ከዛይነን ዘርዘር አድርገን እንደረድረዋለን። መደራረብ አይኖርብንም ምክንያቱም ቶሎ አይበስልልንም ቶሎ አይደርቅልንም ማለት ነው። ቶሎ እንዲደርቅልን አየር እንዲገባው ዘርዘር አድርገን እንደረድረዋለን። ይሄን የደረደርኩት ይሄ የኦቭን ውስጥ የምከተው ነው። ይሄን ደግሞ የምከተው ወደ 200 ዲግሪ ፋራናይት ለ3 ሰዓት ያህል ነው የምጨምረው። እዚህ ጋር ደግሞ ኤር ፍራየር ውስጥ የምጠቀመው ነው። እሱንም ደግሞ እንደዚሁ ዘርዘር አድርጌ እደረድረዋለሁ። ኤር ፍራየር ቤታችሁ ቢኖር በጣም ነው ላይፋችሁን የሚያቀልላችሁ። ብዙ ነገር በሱ ማድረግ ትችላላችሁ። ግሪል ማድረግ፣ ዲሃይድሬት ማድረግ ይቻላል፣ ቶስት ማድረግ፣ ሁሉን ነገር በቃ ሚኒ ኦቭን ሆና ግን በተሻለ መልኩ ነው። እና በጣም ነው እኔ ይህን ኤር ፍራየር የምወደው ምክንያቱም በጣም ላይፌን ቀላቅሎልኛል ማለት ይቻላል። አሁን እንግዲህ ኤር ፍራየር ውስጥ ከተዋለው ዲሃይድሬት አድርጌ ለ3 ሰዓት ያህል እናስገባዋለሁ ማለት ነው። እንግዲህ ከአንድ ሰዓት በኋላ ምን እንደሚመስል ያሳያችኋለሁ። ከዛ ደግሞ ለኦቭን ያዘጋጀሁትን ኦቭን ውስጥ ለ3 ሰዓት ወይም ደግሞ ለ4 ሰዓት 200 ዲግሪ አስገባዋለሁ ማለት ነው። ያው ያን እንዳያችሁት ዝርዝር አድርጌ ነው። ይሄንንም እንግዲህ ከአንድ ሰዓት በኋላ ምን እንደሚመስል አብረን እናያለን። ያው እዚህ ጋር እንደምታዩት ከአንድ ሰዓት በኋላ ኤር ፍራየር ውስጥ ያለው ያው መምጠጥ ጀምሯል፣ መጠጥ ማለት ጀምሯል። 2 ሰዓት ከሆነ በኋላ እንግዲህ ማገላበጥ እጀምራለሁ ማለት ነው። እንግዲህ ከ2 ሰዓት በኋላ እንዴት ብሎ ድርቅ እንዳለ ያያችሁት ነው። ያው ከስር ግን ትንሽ እርጥበት ስላለ በጣም ትንሽ እርጥበት ነው ያለው። እሱን ያው ማገላበጥ ይኖርብኛል። ኦቭን ውስጥ የሚያለውን ማየት ትችላላችሁ። ፎይሉ ራሱ ምንም ነገር በቃ ንጹህ እንደሆነ ነው፣ ምክንያቱም ጨውን በኋላ ስለጨመርኩት። እንዴት ጥቅም እንዳለው እንግዲህ ያያችሁ ነው። ቀድሜ በጨምረው ነገር ግን እየተንጠባጠበ እንዳለ ጥሩ ነገሩን ቅመሙ ምኑን ይዞት ነው የሚወጣ የነበረው። እና ያው ይህንንም ከ2 ሰዓት በኋላ ገልብጨዋለሁ። አሁን እንግዲህ እዚህ ጋር እንደምታዩት ያው ደርሶ የኤር ፍራየሩ ከ3 ሰዓት ተኩል በኋላ ማለት ነው እንደዚህ ቆንጆ ሆኖ በስሏል። እዚህ ጋርም ደግሞ እንደምታዩት ኦቭን ውስጥም የተደረገው ቆንጆ ሆኖ ድርቅ ብሎ በስሏል። ይሄንን አሁን ፍሪጅ ውስጥ ማስቀመጥ አይኖርብንም። ማድረግ ያለባችሁ እንደዚህ እንዳለ ዝርር እንዳለ ውጭ ታሳድሩትና ከዛ በኋላ እንደምትፈልጉ አድርጋችሁ ስቶር ማድረግ ትችላላችሁ። በዚህ ብሎክ ማድረግ አድርጋችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ለዛሬ ያሰብኩት ስራ ይህን ይመስላል። ስለ ጊዜያችሁ በጣም ነው የማመሰግነው። በሚቀጥለው ስራ እስከምንገናኝ በሰላም ቆዩ።